ያው ስታስረዳ ሰምቻለሁ። እንዳጠቃላይ ደግሞ ጥያቄም የፈጠሩብኝን ነገሮች ብጠይቅ ትመልስልኛለህ ብዬ እገምታለሁ። እሺ፣ ችግር የለውም ዴቫ፣ በውይይት መልክ እንሄዳለን። ያው የውይይት መድረክ ስለሆነ አንተም ጥያቄዎችን ትመልሳለህ። ስለዚህ መንፈስ ቅዱስ ከእግዚአብሔር በተለየ ሌላ አካል ይዞ የራሱ የሆነ ማንነት አለው እያልክ ነው እያስረዳ የነበረው? መጽሐፉ እንደዛ ነው የሚገልጸው። ኦኬ። ስለዚህ በተለየ ማንነት ሲኖር ራሱ ለብቻው እግዚአብሔር ይሆናል ማለት ነው። ለብቻው እግዚአብሔር ይሆናል ስትል ምን ማለት ነው ዴቫ? አይ በራሱ አሁን ሁሉን ነገር ያደርጋል፣ የራሱን ፈቃድ መፈጸም ይችላል፣ በራሱ ሁሉን ነገር መምራት ይችላል የሚል ሀሳብ ነው አይደል? ያው እኛ የስላሴ አካላት የተነጣጠሉ ነው ብለን አናምንም። እሱን ማወቅ ያስፈልጋል። ግን ማንነት ስላለው መንፈስ ቅዱስ ፈቃድ አለው። ልክ ነው። ግን ፈቃዱ ከአብና ከወልድ ፈቃድ ጋር የሚጋጭ አይደለም። ኦኬ፣ ከአብና ከወልድ ፈቃድ ጋር የሚስማማ ነው ሁል ጊዜ። ኦኬ፣ ጥሩ። እንትን ለመረዳት እየሞከርኩ ነው። ቴንክ ዩ። ስለዚህ የተነጣጠለ አይደለም ካልክ እንዴት ነው ሶስት አካል ነው ልንል የምንችለው ዳኒ? ኦኬ፣ የፈቃድ መስማማት ነው እያልኩ ያለሁት። ኦኬ፣ በፈቃድ መስማማት፣ በፈቃድ ሶስቱም የስላሴ አካላት አንድ ናቸው፣ ወይም አንድ ፈቃድ ነው ያላቸው። ነገር ግን መንፈስ ቅዱስም የራሱ የሆነ ማንነት ስላለው የራሱ ፈቃድ አለው፣ የራሱ ፈቃድ አለው። ስለዚህ ይህንን ደግሞ መጽሐፍ ቅዱስ ነው እኮ በዚህ መንገድ የሚገልጸው። ራሱ አብ ነው እንዳትል መጽሐፍ ቅዱስ ይከለክላል። ራሱ ኢየሱስ ነው እንዳትልም ይከለክላል። ኦኬ። የዮሐንስ ወንጌል 16 ላይ ከ7 ጀምሮ እንደዚህ ይላል። ዮሐንስ 14 ላምብል መጀመሪያ 14 ከ15 ጀምሮ እንደዚህ ይላል። ከእናንተ ዘንድ ስኖር ይሄ ነግሬያለሁ። ዴቫ፣ ይህን እየተናገረ ያለው ማን ነው? ከእናንተ ዘንድ ስኖር ይህን እነግራችኋለሁ እያለ ያለው ማን ነው? ኢየሱስ ነው። ያ ዮሐንስ ወንጌል 14 ላይ አዎ፣ ዮሐንስ 14 ከ25 ጀምሮ ነው የማነበው። ስለዚህ ኢየሱስ ነው ለሐዋርያቱ 14 ከ15 ጀምሮ ኢየሱስ ነው ለሐዋርያቱ ይህንን እያለ ያለው። እሺ፣ ከዛ ቀጥሎ እንደዚህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ፣ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ስለዚህ አሁን በዚህ አነጋገር መንፈስ ቅዱስ ራሱ ኢየሱስ ነው፣ ራሱ አብ ነው ማለት እንችላለን? በጣም አሪፍ። እዚሁ ጋር እንግዲህ ሆነ ይህንን ነገር እኔ እስኪ የተረዳሁትን ልንገር፣ አንተም ስለተናገርክ የነገርከኝ ነገር ምንድን ነው? ከእርሱ ወስዶ ይነግራችኋል። ማ? መንፈስ ቅዱስ። ያሳስባችኋል። ከማ? ከራሱ አይልም እኮ። እንዴት ነው አንተ ይህንን ክፍል እስኪ አስማመው። ከራሱ አይደለም የሚናገረው። ምክንያቱም ፈቃድ አለው ካልከኝ በራሱ ፈቃድ አለው ወይም ደግሞ ፈቃዳቸው አንድ ነው ካልክ ለምንድን ነው ከእርሱ የሚወስደው? እዚህ ጋር በራሱ ያለው ነው ለምን አይልም መጽሐፉ? ዴቫ፣ ጥያቄን መልስልኝ መጀመሪያ። ኦኬ፣ ጥያቄን መልስልኝ። ያ እኮ መንፈስ ቅዱስ የራሱ ፈቃድ እንዳለው ነው የሚያሳየው። አንተ አሁን የጠቀስከው ክፍል ከራሱ አይናገርም የሚሰማውን ይናገራል ካለ ከራሱ መናገር ይችላል፣ ግን አይናገርም እያለ ነው እኮ። እዚህ ከራሱ አይናገርም የሚሰማውን ይናገራል ነው እያለ ያለው። ስለዚህ ተናጋሪ አለ፣ ሰሚ አለ። ሰሚው ከራሱ አይናገርም
የሚሰማውን ከተናጋሪው የሚሰማውን ይናገራል። ስለዚህ ሰሚው ራሱ ተናጋሪው ራሱ ነው አትልም በዚህ ሴንስ ማለት ነው። ስለዚህ ሰሚ እና ተናጋሪ አንድ ሁለት ተብለው የሚቆጠሩ ማንነቶች እንዳሉ አክናውሌጅ ስታደርግ ያንተ ጥያቄ ይመለሳል። ስለዚህ አሁን ቁልፉ ያለው መንፈስ ቅዱስ ራሱ አብ ራሱ ኢየሱስ ነው የሚለው ትምህርት ልክ ነው ወይንስ አይደለም የሚለው። ስለዚህ አይደንቲቲውን ኢስታብሊሽ ስታደርግ ከዛ በኋላ ከአብና ከወልድ ጋር ያለውንም ሪሌሽንሺፕ የፈቃዱንም አሰራር በዛ መካከል ትረዳለ። ስለዚህ ቁልፉ ያለው እዚህ ጋር ነው ዴቫ። ስለዚህ አሁን ጌታችን ኢየሱስ ከናንተ ዘንድ ስኖር ይሄን ነግሬያቸዋለሁ አለ ለሐዋርያቱ። አብ አለ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራቸዋል እኔም የነገርኳችሁን ሁሉ ያሳስባቸዋል አለ። ስለዚህ አሁን በዚህ ጥቅስ አገላለጽ መሰረት መንፈስ ቅዱስ ራሱ አብ ነው ራሱ ኢየሱስ ነው ማለት እንችላለን። በጣም አሪፍ። እዚህ ጋር አሁን አንድ ነገር የተረዳሁት ነገር ምንድን ነው? አዎ በራሱ ፈቃድ አለው ካልክ፣ ግን የሚያሳስበው የሚናገረው ከሱ ካልሆነ አሁን በስላሴ ጽንሰ ሐሳብ ደግሞ ሁሉም በየራሳቸው ስልጣን ያላቸው ሁሉን ማድረግ የሚችሉ ነው የሚችሉ ናቸው ካለን፣ መንፈስ ቅዱስ አንድም ቦታ የራሱን ፈቃድ ያሳየበት ክፍል እስከሌለ ድረስ እንዴት ነው የራሱ የሆነ ነገር አለው ሊባል የሚችለው ነው እኮ እንጂ አሁን እግዚአብሔር የሚናገረው ልክ ነው። አሁን ያንተን ጥያቄ ለመመለስ እግዚአብሔር የሚናገረው በመንፈሱ ነው። መጽሐፍ ቅዱስ እንደሚለው መንፈሱ የእሱ መስሪያው ነው፣ የሚገለጥበት ነው፣ የሚናገርበት ነው። ዴቫ ዴቫ አሁን ስለ አይደንቲቲ ነው እያወራን ያለ ነው። እግዚአብሔር የሚሰራው በመንፈሱ ነው ካልክ በኋላ እግዚአብሔር የተባለውና መንፈሱ የተባለው አንድ ማንነት ናቸው ወይ የሚለውን ጥያቄ ክሊርሊ መመለስ ያስፈልጋል። ምክንያቱም እና በእናንተ እምነት መሰረት ሶስቱም አንድ ማንነት ናቸው አይደል? አብ የተባለ ሌላ አካል የለም ወይም ማንነት የለም። ወልድ ወይም ኢየሱስ የተባለ ሌላ ማንነት የለም። መንፈስ ቅዱስ የተባለ ሌላ ማንነት የለም። ሶስቱም አንድ ማንነት ናቸው ወይም እንደውም በእናንተ አገላለ ሶስቱም አንድ ማንነት ነው። ግን መጽሐፉን ስናነብ እንደዛ አይነት ኮንክሉዥን ይፈቅዳል ወይ ነው። ሌላ ጥቅስ ደግሜ ላንብብልና አያይዘት መልስልኛል። አሁን ክሊርሊ ለይተ እንድትነግረኝ ነው የምፈልገው። ማለት መጽሐፉ ከሚል ከቃላት አጠቃሙ ተነስተ በዛ ውስጥ የውስጥ አይደንቲቲ ነው የምናየው ወይንስ የተጨፈለቀ አንድ የሆነ አንድ አይደንቲቲ ነው የምናየው የሚለውን ክሊርሊ እንድትመልስልኝ ነው የምፈልገው። እንደዚህ ያለ ጌታ ኢየሱስ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይላል። ብትወዱኝ አለ ጌታ ኢየሱስ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ስለዚህ አሁን እዚህ ቦታ ላይ አብ፣ ኢየሱስ፣ መንፈስ ቅዱስ አንድ ማንነት ነው ማለት እንችላለን በዚህ አገላለጽ መሰረት። ኦኬ እሺ። አዎ እንዴ አንድ ጥቅስ መጥቀስ ይኖርብኛል አለ ከፈቀድክልኝ። እንዳን እስቲ እዚህ ጥቅስ ላይ ቆምና ከዚህ ተነስተን ደግሞ ወደዛ እንሄዳለን። ይሄን አብራራው መጀመሪያ እስቲ። ይሄኛው ቆይ ይሄኛውን ጥቅስ አብራራው እስቲ። አዎ ይሄንን ክፍል በደንብ የሚያብራራው ራሱ ምንም ወደ ሌላ ሐሳብ አልሄድም። ያንተ ጥያቄ አሁን ከአይዴንቲቲ ጋር ነው። አንድ አይዴንቲቲ ይኖራቸዋል ወይ ነው ያንተ ጥያቄ። እና መጀመሪያ አንድነታቸውን ለማወቅ
ወይም ደግሞ ልዩነታቸውን ለማወቅ አንድነታቸውን ነው ያልከው? አንድነታቸውን ነው ያልከው ዴቫ? አይ አንተ አንድነታቸውን የሚለው አገላለጽ ከእናንተ ዶክትሪን ጋር ይሄዳል? ቆይ ዳኒ አንድ ደቂቃ አስጠኝ። አይ ኖ አሁን ስትናገር እኮ አየህ፣ ይኸውልህ ቃሉን ስታነበው እና አይምሮ ቃሉን ሲረዳው ልቦና ቃሉን ሲረዳው እንደዚህ አይነት አገላለጾች እንድትጠቀም ያስገድዳል። ታችዚት ዴቫ፣ ምክንያቱም ቃሉን አንብበ ይሄን አንብበ የእናንተ ቤተ እምነት ዶክትሪን እግዚአብሔርን እንድንገልጽ በሚያስገድደው መንገድ መግለጽ አትችልም፣ ይሄንን አንብበ ማለት ነው። እዚህ ሰብኮንሽስሊ ዳኒ እኔ የስላሴን አስተምሮ ነው አፊርም እያረክ ያለው በንግግር ማለት ነው። ችግር የለውማ፣ ምን ችግር አለው? እሺ እሺ፣ ወደ ጥቅሱ ሂድና ግን ሐሳባችንን ወደ ሌላ እንዳትወስድ። አልወስድም። ይሄንን የሚያብራራ ነው ያልከው። እሺ ቀጥል። በዚህ ዙሪያ ላውራ ነው ያለችኝን ጊዜ ለመጠቀም የገባሁትና ብዙ አላውራም። ስለዚህ ስለ አይዴንቲቲ ነው የጠየቀኝ። ስለ አይዴንቲቲ ስትጠይቀኝ ስለ አንድነታቸው ስጠይቀኝ አንድነታቸው አይዴንቲቲያቸው አንድ ያደርጋቸዋል ስላልከው፣ ይጨፈለቃሉ ስላልከው ጥያቄ ስመልስ መጀመሪያ መንፈስ ቅዱስ ምንድን ነው፣ እግዚአብሔርስ ማን ነው የሚለውን አይደንቲፋይ ማድረግ አለብን ይመስለኛል። እንግዲህ ስለዚህ እግዚአብሔር መንፈስ ነው ራሱ። እግዚአብሔር የሚባለው ማንነት ራሱ መንፈስ ነው። መንፈስ ቅዱስ የሚባለውም ደግሞ መንፈስ ነው። ስለዚህ ሁለቱም ምንድናቸው ማለት ነው? መንፈስ ነው ማለት ነው። ስለዚህ ማንነታቸው አንድ ነው። ለዚህ ነው ኢየሱስ አብም ነው ወልድም መንፈስ ቅዱስም ነው የምንለው። ይሄ ልክ አይደለም ዴቫ፣ ልክ አይደለም። አሁን አንተ ያደረከውን ልንገርህ፣ ምን እንዳደረክ ልንገርህ። ምን እንዳደረክ ማለት ነው? ነግረኝም እንዴ? ቆይ ጥቅሱን ልጥቀስና ከዛ አንድ ላይ ታስተካክልኛለህ። እኔም እኮ አንተ የተናገርከውን ለመረዳት ነው የገባሁት። ዮሐንስ ወንጌል ምዕራፍ 16 ከቁጥር 12 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም አለ ኢየሱስ። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ማ? መንፈስ ቅዱስ። የሚሰማውን ሁሉ ይላል እዚህ ጋር፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም ካለ፣ ስለዚህ ተናጋሪው ማን ነው ማለት ነው? እራሱ ኢየሱስ ነው የሚናገረው። ይህንን አሁን ለመሰለ አሁን በዛን ሰዓት ቢናገር ማንም አንደርስታንድ ሊያደርገው ስለማይችል ኢየሱስ በመንፈሱ ነው ከኛ ጋር በሚሆነው በመንፈሱ ነው ሊያስረዳን የሚችለው ማለት ነው። ለዛ ነው እንጂ መንፈስ ቅዱስ በተለየ ሌላ አካል ቢኖረው አንድ ነገር እንኳን ከራሱ መናገር ይችል ነበር። ለምን እዚህ ጋር የሚሰማው ይናገራል እንጂ ከራሱ አይናገርምና ይላል። የሚመጣውን ይነግራችኋል። ዩ አር ኖት ሆነስት፣ ለቃሉ ታማኝ እየሆንክ አይደለም። እንግዲህ ከዛኛው ወደዚህ ይወስደናል፣ ያብራራል ብለን የወሰድከን ግን ያወሳስብብሃል። ግን እርሱ አለ ጌታ ኢየሱስ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። አሁን ኢየሱስ ስለ ራሱ ነው እየተናገረ ያለው ሪሊ? አሁን ይሄን ቃል አንብበው አንድ ሰው ስለ ራሱ ነው ኢየሱስ እየተናገረ ያለው ማለት ይችላል? ቃሉን መካድ የፈለገ ሰው ይላል። አሁን አንተ በግልጽ የተጻፈውን እየካድክ ስለሆነ ነው ዴቫ። አስቀድመ የሆነ ነገር አምነ ስለመጣ ነው እንጂ ለመጀመሪያ ጊዜ ይህንን ጥቅስ የሚያነብ ሰው አንተ የምትለውን አይልም። ግን እርሱ አለ እኮ ምን አለ? ስለዚህ ስለሚነገረው ነገር ሲናገር መጀመሪያው ተናጋሪን ኢየሱስ እንዲህ አለ፣ እኔ ነኛውን የምነግራችሁ አለ። ግን አሁን ብነግራችሁ አሁን ላይ ሌላ ነገር ውስጥ አትግባ። ቆይ አንዴ፣ ከላይ ጀምሮ ላንብብልህ። አሁን ግን ወደ ላከኝ ይሄዳለሁ። ማን ነው ይህንን እያለ ያለው? ኢየሱስ። ኢየሱስ ተልኮ ነው የመጣው። ኢየሱስን የላከ ላኪ ማንነት አለ። ከእናንተ ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳቸው ሀዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ
አጽናኙ ወደ እናንተ አይመጣ እኔ ብሄድ ግን እርሱን እልክላችኋለሁ ጋይስ ይሄን አንብቦ አሁን ኢየሱስ ራሱ መንፈስ ቅዱስ ነው የሚል እንደው ጤነኛ ህሊና ይኖራል አሜን ኢየሱስ አሁን አዳም አዳም ጥዴባ አዳም ጥዴባ አዳም ጥዴባ ቆይ አዳም ጥቅሱን እያነበብኩ ነው እኔ እኮ ኢየሱስ አሁን በመካከላችን የለም ወይ ነው አዳም ጥቅሱን እያነበብኩ ነው ምን ሆነ ነው ዴባ አዳም ሌላ ነገር ነው የምታወራው እኮ አንተ አሁን ጥቅሱ የሚለውን ነገር መሸከም አልቻልክም ዛት ዝት በህሊና ከጥቅሱ ጋር ፍልሚያ ውስጥ ገብታል ስለዚህ ሌላ ነገር ነው የምታወራው ሐሳብ ለማስቀየር ማለት ነው እኔ ጥቅሱን ላንብብ እኔ ግን እውነት ነግራችኋለሁ እኔ እንድሄድ ይሻላችኋል ራሱ መንፈስ ቅዱስ ከሆነ እኔ እንድሄድ ይሻላችኋል ብሎ ጌታ ኢየሱስ ለምን አለ እኔ ባልሄድ አጽናኙ ወደ እናንተ አይመጣም እኔ ሲሄድ ነው አጽናኙ ወደ እናንተ የሚመጣው አለ እኔ ቢሄድ ግን እርሱን እልክላችኋለሁ ኢየሱስ ሄዶ እርሱን ላከ ማንን መንፈስ ቅዱስን ራሱን ላከ ልትለን ነው ማለት ነው ባንተ አስተምረው እርሱም ማለት መጥቶ ስለ ኃጢአት አዳምጥ አዳም አይ አንድ ላይ እየገባን እንድንል አዳም ተረፈው ለዴባ ምን ሆነ ነው አዳም እኔ ጥቅሱን እያነበብኩ ነው እርሱም መጥቶ ስለ ኃጢአት ስለ ጽድቅም ስለ ፍርድም ዓለምን ይወቅሳል ስለ ኃጢአት በእኔ ስለማያምኑ ነው ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩ ኢየሱስ ወደ ማን ሄደ ወደ አብ ሄደ እዚህ ራሱ አብ ነው አትለንም ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው የምነግራችሁ ገና ብዙ አለኝ ነገር ግን አሁን ልትሸከሙት አትችሉ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራቸዋል እርሱ ያከብረኛል ለእኔ ካለኝ ወስዶ ይነግራቸዋል ለአብ ያለው ሁሉ የእኔ ነው ስለዚህ ለእኔ ካለኝ ወስዶ ይነግራቸዋል አልኩ ይላል ወገኖቼ ይሄንን አንብቦ ሶስቱን አይዴንቲቲዎች አንድ የሚያደርግልና ሪሊ የቃለ እግዚአብሔርን ስልጣን የተቀበለ ነው ወይ ዴባ ማይክ ይረብሻል አንዴ ሚውት አርክ ቴንክ ዩ ይሄንን አንብቦ ወገኖቼ ጌታችን ኢየሱስ ክርስቶስ በግልጽ ነው የተናገረው በግልጽ ነው የተናገረው እንደውም ቅድም ያነበብኩት አሁን ዴባ እንግዲህ ይሄንን ጥቅስ ያመጣው ይሄንን ያብራራል ብሎ ነው ግን መልሶ ያንኑ ነው የሚለው ቅድም ያነበብኩላችሁ ምንድነው የሚለው እኔም ይላል አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ሌላ ብሎ ነው የገለጸው ራሱ እንደሆነ አይደለም የተናገረው ሌላ ከዛ በኋላ እርሱ ማን ነው ይሄ ሌላ አጽናኝ የተባለው ሲባል ደግሞ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን ሲገልጽ ሌላ ብሎ ነው የገለጸው ሌላ አጽናኝ ብሎ ነው የገለጸው ዴባ ደግሞ አሁን ምንድነው ያለን ያለው አይ ራሱ ነው ሌላ አይደለም ነው ኢየሱስ ሌላ አለ እሱ ደግሞ አይ ራሱ ነው ሌላ አይደለም አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ ብሎ ነው ጌታ ኢየሱስ የተናገረው ላኪው አብ ነው የሚላከው በኢየሱስ ስም ነው ተላኪው መንፈስ ቅዱስ ነው ግን እርሱ እሱ ራሱ ነው ይሉናል እንዴት ይሆናል ወገኖቼ እዚህ ዴባ ካሉ ነው ያንዬ ካሉ ምን ይላል ምን ይላል ዴባ ካሉ እሺ እሺ ባንዲ ልጅ ባቆይኒ እሱ በሚፈልገው መንገድ ንግም ላንብበውና እኔ ምራሴን ነገር ተናገሬ ግን አንድ ጥያቄ ብትመልስልኝ ደስ ይለኝ ነበር ለጻፍ ይገባው ዴባ ቆይ ቴክስቱን እናንብበው እሺ ቴክስቱን መጻፉን እናንብበው መጀመሪያ ከዛ ከቴክስቱ ዝም ብሎ ጥያቄ እየተጠያየቀን እንይ እሺ እኔ ልጠይቃ መጀመሪያ መጠየቅ የገባው ተኔ ቴክስቱን እናንብብና ነው ከቴክስቱ ነው የምንጠያየቀው ከመጻፉ ማለት ነው ኦኬ ከቁጥር 12 ጀምሮ ያለው ምዕራፍ 14
እሺ ከ15 እና ከ16 ያ አሁን ዳኒ ከፈተውን ክፍል ዮሐንስ ወንጌል ምዕራፍ 14 አንብቤ ሲምፕል የሆነ ቴክስቱ የሚወጡ ጥያቄዎችን እንጠይቃለን። እንቢ ብትል ከሆነ ወረድ። አይ የኔ ጥያቄ ወደዚህ መጣውት ዮሐንስ 16 ነው። እሺ ዳኒ 14ን ጠቅሷል። 14 ላይ እንነጋገር ዘና 16 ላይ እንሄዳለን። ችግር የለውም። በደብ ስማኝ። አይ 16ን መልሱልኛ መጀመሪያ። እኮ ትጠይቃለህ እንቢ አላለህ። ዴቫ አንዴ ነው ለከድፍኒ ጋር ስለጀመርክ ወይ ዳኒ መለሰልኝና ቁጥር 10 ምራፍ 14 ደሞ ካንተ ጋር ዳኒ ተበቂ ዴቫ ስማኝ ቆይ ዮሐንስ ወንጌል ምራፍ 14 ከ15 ጀምሮ እናንብብ አንተም አንብብ ከዛ ሲምፕል የሆኑ ጥያቄዎችን እንጠይቃለን 16ን ደሞ እናነባለን ትጠይቀኛለህ ከቴክስቱ መልስልሃለሁ እኮ 16ን መጀመሪያ እኔ ልጀምራ ምራፍ 14ን ትፈራለህ ምራፍ 14ን ትፈራለህ ያው ፈሯለሁ እሺ በቃ እሺ ወረድ ከዛ ማክሰኞ ግን አብረን በለሊት ነው ባው ወረድ በቃ እሺ እንደዚህ አትናገሩም እንዴ ሪል ችግሩ ምን እንደሆነ አየዳኒ ሪል ችግሩ ይሄ ነው ሶ ዳይቨርስ ማድረግ ነው የሚፈልገው ግን ያ ዳይቨርት ማድረግ ነው የሚፈልገው ግልጽ እኮ ነው ወገኖቼ ከ14 ነው አይደል የጀመርነው ስለዚህ 16ን የተከሰው እሱ ነው ከተጀመረበት እንቀጥል ነው እየተባለ ያለውና ያ ፈራሎ ብለዋል እንት እንዳይመስላችሁ ጀስት ዝም ብሎ የነግግር ብቻ እንዳይመስላችሁ ሪሊ ቃሉን ይፈራዋል አድሚት አረገ በለበጣ መልክም ይሁን ጀስ በቃ የራሱን እንት ለማለት እንደዛ አይነት አነጋገርም ሊሆን ይችላል ግን ሪሊ ይፈራዋል ስለፈራውም ነው እዛች ጋር የሆነች ነጥብ አለኝ ብሎ ወደዛ ለመሸሽ እየሞከረ የነበረውና ምክንያቱም ግልጽ ነው ተመልከቱ ብትወዱኝ አለ ጌታ ኢየሱስ ነው ያለው ትእዛዜን ጠብቁ ትእዛዜን ጠብቁ እኔም አለ አብን ለምናለሁ እኔ አብን ምን አደርጋለሁ ለምናለሁ በስጋ የተገለጠው ወልድ ነው ይሄንን ይያለ ያለው ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል እሱ ራሱ ከሆነ ለምን ሌላ ይለዋል ጋይስ ራሱ ነው ከተባለ በኋላ ሌላ ነው እንዴት ይባላል ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን ከእርሱ ሌላ አድርጎ ነው የገለጸው ሌላ አጽናኝ ይሰጣችኋል እኔ አይደለሁም ነው ያለ ያለው እኔ አይደለሁም ነው ጌታ ኢየሱስ በግልጽ ይያለ ያለው አብን ለምናለሁ ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል እኔ ያለው ሆነ ማለት እኮ ነው ዙ አንዴ አንዴ ማይክ ዝጋ ዙ ስለዚህ እንዴት አይፈራው ሌላ አይደለም ራሱ ነው የሚል ሰው ሌላ ነው የሚለውን ቃል ፊል ለፊት ሲጋፈጥ ቃሉን እንዴት አይፈራውም ስለዚህ ዴቫ ልክ ነህ ትፈራዋለ አድሚት አድርጋል ከሊና ጋር ብትስማማ ነው ይሻለው ከቃለ እግዚአብሔር ጋር ነው እየተጣላ ያለው የፈለገ ባይዘው ሰው ልጥመም ካለ የፈለገውን ያህል መጥመም ይችላል ንግግርም ደግሞ ላጣም ካለ የወደደውን ማረግ ይችላል ዛሬ እኮ ሙስሊሞች የኛን መጽሐፍ ቅዱስ አንብበው ነው አይደል ሊሞግቱን የሚሞክሩት ባንዳንድ ሁኔታ ደግሞ ብዙ ዕቀት የሌላቸውን ክርስቲያኖች መድረክ ላይ ለዲቤት ይዘው ወጥተው አሸናፊ መስለውም ይታያሉ አይደል የነዲዳትን ዘመን እናስታውሳለን ዛኪር ናይክ እንዴት ስብእናውን እንደገነባ እናቃለን መጽሐፍ ቅዱስን ይዘው ነበር እነዚህ ሰዎች ይሄንን ሲያደርጉ የነበሩት መጽሐፍ ቅዱስን ይዘው ሙሐመድ በመጽሐፍ ቅዱስ ውስጥ አለ ብለው የሚሞግቱ ሙስሊሞች አሉ ካን ኢማጂን ስለዚህ ሰው ልጥመም ካለ መጥመም ይችላል ላጣምም ካለ ወገኖቼ ሆይ ማጣመም ይችላል ትዊስት ማድረግ ይችላል ግን ዋናው ነገር ከህሊናችን ጋር ተስማምተን ነው ወይ የእግዚአብሔርን ቃል ስናነብ
በምንረዳው በተረዳነው መንገድ የተረዳነው that is a question deva ሌሎቹን ሊጂሰሶች መንፈስ ቅዱስ ራሱ አብ ነው ራሱ ወልድ ነው ራሱ ኢየሱስ ነው ብላችሁ ስትሉ ወይም ኢየሱስ ራሱ ወልድ ነው ራሱ አብ ነው ራሱ መንፈስ ቅዱስ ነው ብላችሁ ስትሉ ሪሊ ከሊናችሁ ጋር ተስማምታችሁ ነው ወይ የሆነን ቃል ስትተረጉሙ ያ ትርጓሜ ልክ መሆኑን ህሊናችሁ ነግሯችሁ ነው ወይ ነው ወይስ እዛው አዳራሽ ውስጥ ባለው ጩኸት ነው ራሳችሁን እያታለላችሁ ያላችሁት ጌታችን ኢየሱስ አብን ለምናለው ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ብሎ የተናገረውን ቃል ሌላ አይደለም ማይ ራሱ ነው ብላችሁ ስትረዱ ሪሊ ከሊናችሁ ጋር ተስማምታችሁ ነው ወይ እዛው ቁጥር 25 ላይ ከናንተ ዘንድ ስኖር ይሄን ነግሬያችኋለሁ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል እኔም የነገርኳችሁን ያሳስባችኋል ሰው ይሄንን አንብቦ አይ ራሱ ነው ብሎ ሲረዳ በምንኛ ያሰበ ነው ሊሆን የሚችለው no way ነስ እናንተ preconceived የሆነ አስተምህሮ ሴንስ እንዲሰጥ እንዲህ በግልጽ የተጻፈው ቃል መጣመም አለበት ከሚናገረው በተቃራኒ መናገር አለበት ቃሉ እኔ አይደለሁም ሌላ ነው ብሎ ጌታ ኢየሱስ ተናግሮ አይ ልክ አይደለም አንተው ራስህ ለማለት ድፍረቱን ከየት አመጣ ነው ወገኖቼ ጌታችን ኢየሱስ ክርስቶስ እንግዲህ አሁን ቀደም እሱ የተከሰው 16 ላይ የሚገኘው ማለት ነው ምንም ፖይንት ፕሩቭ አያረግም ባይ ዘ ወይ እሱ የተከሰው ይሄንን ሐሳብ ነው የሚያጠናክረው እኔ ግን እውነት ነግራችኋለሁ እኔ እንድሄድ ይሻላችኋል አለ እኔ ምን እንደሆን መንፈስ ቅዱስ ራሱ ከሆነ ኦኬ ጃኬት ለውጦ ሊመጣ ነው እናንተ እንደምትሉት ያው ጃኬት ነው ኮት ነው ቱታ ነው ምናምን ብላችሁታል እንደሱ ቀይሮ ሊመጣ ነው ወይስ ላይ ሄዶ እሱን አስቀምጦ ከዛ በስጋ ነበረ ስጋ ውስጥ ነበረ ወደ ላይ ሄደ ስጋውን እዛ አስቀምጦ ከዛ መንፈስ ውስጥ ያለው መንፈሱ ሊመጣ ነው እንደዚህ ይያለ ያለው እኔ እንድሄድ ይሻላችኋል እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እሱ የሚመጣው መቼ ነው እኔ ሲሄድ ነው ራሱ ከሆነ እሱ ሲሄድ ለምን ይመጣል አብሯቸው እኮ ነው እኔ ባልሄድ አለ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ እኔ ይያለ እርሱ ብሎ እየገለጸ አይ ራሱ ነው ስትሉ ወገኖች በምንኛ ያሳባችሁ ማለት የማሰቢያ ቋንቋችሁ ይግባል አንድ መጽሐፍ ነው ምናነበው እርሱ መጥቶ አለ ማን እርሱ እኔ መጥቼ አላለ ስለ ኃጢአት ስለ ጽድቅም ስለ ፍርድም ዓለምን ይወቅሳል ስለ ኃጢአት በእኔ ስለማያምኑ ነው ስለ ጽድቅም ወደ አብ ስለምሄድ ከዚያም በኋላ ስለማታዩኝ ነው ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው የምነግራችሁ ገና ብዙ አለኝ ነገር ግን አሁን ልትሸከሙት አትችሉም ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል can imagine መንፈስ ቅዱስ ሰምቶ ነው የሚናገረው ህልው ያልሆነ አካል ሰምቶ ይናገራል እንዴት ይባላል ራሱ አብ ነው ካላችሁ ራሱ ኢየሱስ ነው ካላችሁ ከማን ሰምቶ ነው የሚናገረው እሽራ አሁን ቀደም እግዚአብሔር መንፈስ ነው የሚለውን ጥቅስ ጠቅሶ ነበር ላርመው የነበረው አረሳሳኝ እንጂ ሚካኤል መንፈስ ተብሏል ገብርኤል መንፈስ ተብሏል
ስለዚህ አንድ ማንነት ናቸው ማለት ነው። እኔ አለው አመላ አለች አማን አለ ሰዎች ነን ሰው ነን therefore አንድ ነው ማለት ነው አይደንቲቲያችን ማንነታችን አንድ ነው ማለት ነው ኖ እንደዛ አይደለም ወገኖቼ መንፈስ ማለት by definition رقيق ማለት ነው በአምስቱ የስሜት ህዋሶቻችን understand ማናደርገው በዚህኛው ዓለም ጽንፍ define የማይደረግ በዚህኛው ዓለም አረዳድ transcendent የሆነ በዚህ የዓለም ስርዓት በዚህ ምድር ስርዓት የመሬት ስበት ሊሆን ይችላል ሙቀትና ቅዝቃዜ ሊሆን ይችላል የማይገደብ ኦኬ ማለት ነው እግዚአብሔር መንፈስ ነው ሲል መጽሐፍ ቅዱስ እግዚአብሔር ረቂቅ ነው ያለ ነው መላእክት ምንድናቸው መናፍስት ናቸው አጋንንትም እንደዛው መናፍስት ናቸው ሰውም ደግሞ መንፈስ አለው ነፍሳችን ስፒሪት ተብላ ተገልጻለች ስለዚህ ረቂቅ ማለት ነው ስለዚህ አብ ረቂቅ ስለተባለ መንፈስ ቅዱስም ደግሞ ረቂቅ ስለተባለ ማይጨበጥ ማይዳሰስ የማይታይ ማለት ነው አብም ወልድም መንፈስ ቅዱስም በዚህ መንገድ ስለተገለጹ ባይዘው ጌታችን ኢየሱስም ተገልጿል በዚህ መንገድ አዋርያው ቅዱስ ጳውሎስ ጌታ ኢየሱስን ገልጾታል ስፒሪት ብሎ ገልጾታል ስለዚህ አንድ አይደንቲቲ ነው ያላቸው እግዚአብሔር መንፈስ ነው ይላል ስለ አብ ሲናገር ነው ሶ አብ መንፈስ ስለተባለ መንፈስ ቅዱስም መንፈስ ስለተባለ therefore አንድ ማንነት ናቸው እንዴት ይባላል መጽሐፉ እንደዛ አላስቀመጠማ መንፈስ ቅዱስን ማን ነው የሚልከው ነው የሚለው መጽሐፉ አብ ነው የሚልከው ራሱ አብ ከሆነ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርም እንዴት ይባላል አብ ከማን ሰምቶ ስለሚናገር ነው ከራሱ አይናገርም ሰምቶ ይናገራል የተባለለት እዚህ ከአብ ሌላ የሆነ ማንነት ነው ማለት ነው እርሱ ያከብረኛል አለ ለእኔ ካለኝ ወስዶ ይነግራቸዋል ለአብ ያለው ሁሉ የእኔ ነው ጌታችን ኢየሱስ ክርስቶስ ከአብ ጋር ራሱን እኩል ሲያደርግ ነው እዚህ ጋር ስለዚህ ለእኔ ካለኝ ወስዶ ይነግራቸዋል የአብ የሆነ የኢየሱስ ያልሆነ ምንም ነገር የለም ምክንያቱም አብ መለኮት የሆነውን ያህል ወልድም አምላክ መለኮት ስለሆነ ማለት መንፈስ ቅዱስም እንደዛ ወገኖቼ ነገር ግን በስላሴ አካላት መካከል መደማመጥ አለ ለዚህ ነው አብ አቃጅ ነው የምንለው ወልድ አብን እቅድ ሊፈጽም ነው የመጣው መንፈስ ቅዱስ ደግሞ ያ የአብ እቅድ በሕይወታችን ውስጥ ተግባራዊ እንዲሆን የሚያደርግ ነው እዚህ ሶስቱ የስላሴ አካላት በአንድ ሐሳብ በአንድ ፈቃድ ይስማማሉ ኮንትራዲክት አያደርግም እዚህ መንፈስ ቅዱስ የአብን ፈቃድ የሚቃወም ነገር አያደርግም ልክ ወልድ አብን በመስማት አብን እንዳከበረው ሁሉ መንፈስ ቅዱስም ደግሞ አብን በመስማት ያከብረዋል that is it መጽሐፉ ይሄንን ነው የሚለው ይሄንን سنላቸው አንድ መንፈስ አለ ተብሏል የሚለውን ሐሳብ ያነሳሉና በቤተ ክርስቲያን ውስጥ አሁን የሚሰራ የጸጋ ስጦታዎችን የሚሰጥ ሌላ መንፈስ የለም መንፈስ ቅዱስ ነው ይያለ ነው እንጂ አም መንፈስ አይደለም ወይንም ደግሞ አብ ራሱ መንፈስ ቅዱስ ነው ይያለ አይደለም አንድ መንፈስ አለ ብሎ መጽሐፉ ሲናገር በቤተ ክርስቲያን ውስጥ የሚሰራው መንፈስ ቅዱስ አንድ መንፈስ ነው ስለዚህ አማኞች እግዚአብሔርን ሲያመልኩ በአንድ ልብ በአንድ ሐሳብ ተስማምተው የጸጋ ስጦታዎችን በቤተ ክርስቲያን ውስጥ ሲሰሩ በቅንጅት ነው ምክንያቱም ሁሉን በሁሉም ያደርገው መንፈስ ቅዱስ የሆነው አንዱ መንፈስ ነው የአብን ስፒሪት መሆን ዲናይ ለማድረግ የተነገረ አይደለም ይሄ ወይንም ደግሞ ሁለቱ አንድ ማንነት ናቸው ለማለት የተነገረ አይደለም ሶ ጋይስ መጽሐፉ በግልጽ ነው ያስቀመጠው
من نكان ليلة أصلا نسات أشوال بلو جيتا يسوس أي راسو يسوس نو تساستو نو ليلة أصلا نيالو نو كونفوز لي أدر جنو قوان قوان مياقبا بانكونا قالو قلس نو يسوس مداغمين يا سلام لنان تيهون آبن دلاكن يني دغمو لكا أشوال نو آلات شو ينن بلو إفالة بات شونا منفس قدوسن تاك أبلو هات أهاتات شون يكري آلات شو أشو هلو يكري ይቀር ላቸዋል የያዛችሁባቸው ተይዞባቸዋል አላቸው ይህንን ብሎ እፍ አለባቸውና ብሎ እቺ ምልክት ታያቻለች guys እቺ ምልክት ካለች በ1954ቱ እትም መንግዜም ኮቴሽን ነው ከዛ በኋላ ያለው ንግግር ጥክስ ነው እንጂ ዘገባ አይደለም ለምሳሌ እዚው ጋር ላሳያችሁ ኢየሱስም ዳግመኛ ሰላም ለናንተ ይሁን አብ እንደላከኝ እኔ ደግሞ ልካቸዋለሁ አላቸው እቺ ምልክት አያችሁ ዳግመኛ የሚለው የዮሐንስ ዘገባ ነው ሰላም ለናንተ ይሁን የሚለው የጌታ ኢየሱስ ንግግር ነው ስለዚህ እቺ ትእምር ተጥክስናት ማለት ነው በ1954ቱ ትም سلازي إفا لبات شونا من فسك الدوسن تقبلو تبلو عين نببم تبقو عين نببم guys إفا لبات شونا بلو كوتيشن يجمران من فسك الدوسن تقبلو هاتي آتات شون يكري على شوات شو هلو يكري على شوال يازا شو بات شو تايزو بات شوال على شو أهون ديفا باديسو مدهنيا ترغم تاسايينال تلقو لا ارغيو عملي يسوسم اندغنا سلام لنانتيون اب انين اندلاكين انيم انانتن لكاچو علالاچو يهن بكاين ياسقمتو اياچو اف علباچونا اندي علاچو يلا منفس قدوسن تكبر اي ثينك سو ايه مثلا ويب سايت ده اي ثينك يس لك نو لك نو منفس قدوسن تقبلوا اياچو كوتيشن مارك است ني اسقمطو بقي نو دغمو يتصافو سلازي يا ييسوس نغغر نو جيتاچن ييسوس كريستوس سيمبوليكالي اف على باچو የመንፈስ ቅዱስ ሰጪ እርሱ መሆኑን ለማሳየት ከዛ በኋላ መንፈስ ቅዱስን ተቀበሉ አላቸው ስቲል ወደፊታዊ ነው ንግግሩ ወገኖቼ ከዚህ በፊት እኮ እኔ ካልሄድኩ አጽናኙ ወደናንተ አይመጣም እኔ ብሄድ ግን እርሱን ልክላችኋለሁ ብሎ ተናግሯል ስለዚህ እንደውም ስቲል የሐዋርያት ሥራ ላይ 40 ቀንና ሌሊት ከነሱ ጋር ቆይቶ ምንድነው ያላቸው ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ ነው ያላቸው አባይ ሰጠውን የተስፋ ቃል አባይ ሰጠውን ከእኔም የሰማችሁትን ተስፋ ጠብቁ አላቸው ተዚህ ስቲል ጠብቁ ነው ያላቸው ያለው ስቲል ጠብቁ ነው ያላቸው ያለው ስለዚህ እነዚህ ሰዎች ግን ወገኖቼ ሆይ አሳስተው አነበቡ ጥቅሱን ከዛሬ 50 ምናምን አመት በፊት ነው ያሳሳቱት እስከ ዛሬ ድረስ አላስተካከሉ ዶክትሪን ደግሞ በእንደዚህ አይነት የተሳሳተ ንባብ ላይ መሰረቱ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን ተቀበሉ ብሎ በወደፊታዊ ንግግር የተናገረውን መንፈስ ቅዱስን ተቀበሉ አሉና immediate ክስተት አደረጉት ከዚህ ተነስተው ዶክትሪን መሰረቱ guys ይሄ እንዴት ይሆናል ይሄን ያህል የዋጀቀ መሰረት ላይ የቆመ ቤተ እምነት ነው ያ ቤተ እምነት በጣም የሚያሳፍር ነገር ነው ወገኖቼ ቢያንስ መጽሐፍ ቅዱስን እንዴት እንደምታነቡ ወቁ መጽሐፍ ቅዱስ እንዴት እንደሚነበብ ወቁ
ነገሩ መጽሐፉ እናንተ አይደለም ሰሞኑን سنል ነበር በትርጉም ስራው ላይ አልተሳተፋችሁ የመተርጎም መብት የላችሁ የባለቤትነት መብት የላችሁ ህጋዊ ፈቃድ የላችሁ የስላሴያን መምህራን የተረጎሙትን ትርጉም ይዛችሁ ነው ሶ እንደዚህ አቢዩዝ ብታደርጉት ምንም የባለቤትነት ስሜቱ የላችሁ ቢያንስ ፕላስ ደግሞ አታቁትም መጽሐፉን ቢያንስ 1954ቱ ሲተረጎም በምን አይነት የሥርዓተ ነጥብ እንደተተረጎመ አታቁ እቺ ምልክት ኮቴሽን ማርክ መሆኗን አታቁ የላችሁ ማ ከምንም የላችሁ ሊቃውንቶቻችሁ አልተሳተፉበትም የትርጉም መብት የላችሁ አባል አይደላችሁ ፈቃድ የላችሁ ለዚህ መብቱ የላችሁ የባለቤትነትም ስሜቱ የላችሁ እግዚአብሔር በእኛ ፕሮቴክሽን ውስጥ ያደረገውን በእኛ አማካይነት የሚያሰራጨውንና ሚንከባከበውን ቅዱስ ቃሉን አቢዩስ ታደርጋላችሁ እግዚአብሔር መብቱን ለእናንተ አልሰጣችሁም በታሪክ መብቱን ለእናንተ አልሰጣችሁም ማኑስክሪፕቶቹ በእናንተ አይደለም የተጠበቁት የትርጉም ስራዎቹ በእናንተ አይደለም የተሰሩት በሀገራችንም ውስጥ መጽሐፍ ቅዱስን የመንከባከብ ፕሮቴክት የማድረግ የማሰራጨት የማባዛት የመተርጎም መብቱን እግዚአብሔር አልሰጣችሁም በዚህ ባለቤት አይደላችሁ አቢዩስ ታደርጉታላችሁ አቢዩስ ታደርጉታላችሁ ቢያንስ በስርዓት ነጥብ ደረጃ እንዴት እንደሆነ አታቁትም መጽሐፉን ጋይስ ጉድ እኮ ነው ቢያንስ በስርዓት ነጥብ ደረጃ እንኳን አታቁትም መጽሐፉን ለዚህ አሳስታችሁ አንብባችሁ ዶክትሪን መሰረታችሁ የቃላቱን ትርጉም አቢዩዝ ያደረጋችሁ ነው ዶክትሪን የምትመሰርቱት እያጣመማችሁ እያነበባችሁ እየከታተፋችሁ ካውዱጭ እየገነጠላችሁ ግማሹን እያነበባችሁ ግማሹን እየተዋችሁ ኖ ዶክትሪን የመሰረታችሁት እና ይሄ ነው ወገኖች ይሄ ነው እግዚአብሔር ራሱ መፍቱን ነፍጓቸዋል የማንበብ መፍት ግን ያው ለሁሉም ነው የተሰጠው ሙስሊሙም መጽሐፍ ቅዱስ ይዞ ነው ሊከራከረን የሚሞክረው ሐሰተኞች ሁሉ መጽሐፍ ቅዱስን ይዞ ለመከራከር ይሞክራል የመጥቀስማ ሰይጣንም ይጠክሳል ግን አጣሞ ነው የሚጠክሰው የናንተ ደግሞ ከሰይጣንም ከፋ አም ሶሪ ቱ ሴይ ዚስ ሰይጣን መጽሐፍ ቅዱስን ጠቅሶ ብሉይ ኪዳንን ጠቅሶ ጌታ ኢየሱስን ሲፈትነው ቢያንስ ራአተ ነጥብ ጠብቋል እናንተ ግን ስታነቡት ስትጠቅሱት ራአተ ነጥቡን እንኳን አትጠብቁ እና እግዚአብሔር ልቦና ይስጣችሁ ቀጥሎ ወንድሞች እነዚህ ሰዎች መጽሐፉን አጣመው ስለሚጠቅሱ ምንድነው ማድረግ ያለብን አሁን ማስቆጠር ዳንኤል እነዚህ ሰዎች አሁን ማስቆጠር ነው ምክንያቱም ኢቭን አሁን ተነግሯቸው ኢቭን ራሱ ይሄንን ዲፌንድ ለማድረግ ነው ራሳቸውን ለመከላከል በቃ እንደ አዲስ ይሄንን ርስ አድርገው ይገባል ማለት በቃ እርስ በርሳቸው እኮ ነው በቃ የተጠላለፉት ማለት ነውና አሁን ኢቭን አሁን ራሱ ይሄን ባልካቸው ቅጽበት ላይ ሄደው የራሳቸውን ሐሳብ ይገነባሉ በቃ ይሄ እኮ እነታን አንዳንድ ጊዜ መጋፈጥ አለብን አሁን አንዳንድ ሰዎች የተሳሳቱ ስህተቶች አሉ ኦኬ በኢንግሊሽ ፋዘር ትራዲሽን ውስጥ አንዳንድ ስህተቶችን እንመለከታለን በቃ ኤግዛክት የሆኑ ነገሮችን
በቃ ግልጽ የሆኑ ነገሮችን በማብራራት ነገሩን ወደ ሌላ ነገር ሲወስዱት እንመለከታለን። ሶ እዚህ ክፍል ላይ እንደዚህ አባት እንደዚህ አብራርቷል። ስለዚህ እዚህ ክፍል ላይ ትክክለኛው ማብራሪያ ይሄ ነው ብሎ እኮ በቃ ግልጹን እኮ የሚናገሩ አሉ። እርስ በርሳቸውም ደግሞ ሲተቻቹ እንመለከታለን። ይሄ በጻፎ እንደዚህ በጻፎ ላይ እየተባባሉ ማለት ነው። እናንተ ግን ኢቭን ራስ መቀባበል እንደሌላቸው ነው እንመለከተው። ምክንያቱም በቃ አንዱ የተሳሳተውን የድርጅቱ ባለቤት በቃ ስለተሳሳተ እኛ ምንሳሳት ነው ነገር ኦኬ እንትን ካለው ካወገዘው እንግዲህ ሊወገዝ ነው እንግዲህ ይሄን ያለው በጣም እንትን የተጠላለፉት ማለት በጣም የተጠላለፉት። ሶ አንዳንድ አንባቢያንም አላችሁ ሶ እንግዲህ እነሱ ጋር አማርኛ የሚችል የለም የሚጽፍ ራስ የለም እንኳን ያነብና ለማንኛውም ተቀበሉ ብሎ ከማንበብ ተቀበሉ ወደሚለው እንድትመለሱ እንደራችሁ ለማንኛውም ስለዚህ ቀጥሉ ጋይስ።